የስወርነ ፕሮቲማ እይ ዮርካው የማሽመቲ ዙፋን የፍራች ሙኩድ እይ ጭቅላቴ ላይ ያለው ዘውድ በዚያ ሀገር ላይ ያለው መርት ነው እስካሁን አስብ የነበረው በዛ ነው ደስታ ማገኘው ብዬ ነበር አይደለም ለካ በብራት የተሰራው የሰንሰለት ዴቭሲና ኮነር ዴቭሲና የጋንም ጉዞዋን የሚያስታውሳት የነበረው የሰንሰለት አሁን ከዚህ ስር ላይ ዴቭሲና ከሌለች በቃ የጭንቅላቴ ደም ስር ሊፈነዳ ነው አባዬ እኔ ዴቭሲናን ፈልጋታለሁ ህዝቡን ከራሱ ጋር አድርጎ ከንደፋ ተቃውሞ አፈንግጦ አምጾ ወጥቷል ከንደፋ እንደው ሻ ታማኝ የነበረው ከንደፋ ለምንድን ነው ያመጸውና የተቃወመው? አላ ምንንከ ከሱ ጋር የተባበሩን የያንዳንዱ ጭንቅላት መቆረጥ አለበት በድራ ባንተ ጭንቅላት አጠገብ ያስር ሽድርሰብ ጭንቅላት ተቀምጦ እዚህ በጮት ተራራ ላይ ያስተጋባል እንደዚህ ነው አንተ ለመጨረሻ ጊዜ የምትሸኘው ለጦርነት ተዘጋጁ ወደፊት
ወደፊት አጥቱ። ቦቱም ሐረሳ አጥቱ ካንቺ ጋር በቃ ዘጠኝ ወር ነው የኖረው ያን ባንቺ ማጠን እና አንቺ እቺ ሳልት አምስት አመት ሙሉ እኮ ከኔ ጋር ነው ኖርሽ። እና ታዲያ እሱ እንደመጣ አንን ጥለሽኝ እንዴት ልትሄጂ ትቻለሽ? እሺና የቃስቱ ጥቃት ጀመረ። አቁመንደር እንዴት ነው ልቻለ? የነናት በስጅ ስረኛ ሞኗል። ተፈለኩ ለምን አልሞትም? ሊ ይሄ ያላመት እናንተ ተጠበቀችሁ ላንተ ሞት ብላ ነው እንዴ? ለሱ ሞት ብላ ነው እንጂ በጨለማ ብርሃን ያመጣ ነበር። እንዴት የታላቅ ያምረንደር ልጅ እኮ ናንተ እንደ አባት አስብ፣ እንደ ባውበል አስብ።
ያለ የበርድልድ ይወርታችን ሊከፍተው ሰው የብናሉ ፈልጉት እሱ ምን ያረክ ነው ከንደፋ ለሰንት ትውልድ አቶች ቅድማ አቶች ለንጉሱ ታማኝ ሆኖ ሲያገለግሉ ኖሩ ምን ያልካላ ጽድቅና መልካምነትን አገኙ እንደዘነት ባልና ስራአትን አጥፍተ አንተ ቃል ማፍረስ ትፈልጋለ ነህ ከንደፋ ባውንም ከንደፋ ስፈተን አስተካክለው ባሁበሊ ኩጀስ ለክ ባሁበሊን እንደገደልከው እስኪ ቢት ያሱንም ልጨመረ ግደለው ጃው ከተፋ ሂድ ከተፋ ማርቶ ግደለው ከዛሬ 25 አመት በፊት ንግስቷ መንገር ባውበል የኛ ንጉስ እንደሚሆን አሳውቃ ነበር እሱን የሞት አርጋ ምን ለዚሁላም የውሸጣባቂኝ ኖርኩኝ ዛሬ ግን የኛ ወነት ተመልሶ መጥቷል ከተባ መቼም ቃሉን አያፈርስም ጌታዬ የበላል ደግም ከግማሽ በላይ ታድሮች በተመንገስ ተጥናቻሉ መንገር ወታደሮቻችንኛ ወዶስ እናስገባበት መንገር መፈልጋለብን መዶሻን ፈልጉ አዚ አግኒ ተያር ከረ እሳቱን አዘጋጃ አንቲካ ለ ያው ታዳ ሁላውን ገና አቲ ዋው አገ ባ አግሪሽን ወደፊት አራም ጁማዬ እሰ ፈለ ከዚህ በፊት አንቺ ያማልኩን ወጥተኛውን ስራ ተጥመሽ ከምጣሽ ወዲህ ታፈር ታያ አንተ ከነውቱ ለማቃጠል ዝረሳ ማቃጠል እንጨቱን አዘጋጅዋለሁ ኢጂዲኤፍሲና አንቺ ከምትመለሺ የልጅሽ ጭንቅላት እጅሽ አስቀምጥልሻለሁ
እሳቱ ማቃጠሉ ስራት ይሄንን እየፈጸመ እሱ ሊሸነፍ አይችልም ጌታ እሷን አስቁማት የቤትን አግር መቆም አለበት የቤተ መቅደሱን ስራት ከመፈጸሟ በፊት ያን ድልድይ በእሳት አቃጥሉት شفنوا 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 لا تومر የኔን ጭንቅላት ታፈርሳለ የኔን ጭንቅላት እኔ አንተን የሞት ካርክ ያስብየ ነበር አንተ ተመልሰ መጣ ለነግር አልችልም እኔ ምን ያህል ደስ እንዳለኝ በዚህ ነገር ሳዝን ነበር እኔ እሱን በእጆቼ ልገለው ባለመቻሌ አንተ ያንኑ መልክ ይዘ ተመልሰ መጣ ايه بجمر كرتو ينبرو فلاغو تي انت تامو اللالين يالا اور میرے ہاتھوں سے بانج یا انت اندرت يمسن تا قدل ساتھائن يال اندو تاركي نو گنکو هنے انت نمام سگنے مہندر باہو بلی ਪੁਰਤ
कदप्पा महेंद्र ደርሲና ስሚ ከኔ ጋር አብረሽኝ እንጂ አብረን ሁለታችን አንድ ላይ ነን ምልቲው ኪብ ሞቱ ፍራ ሲጮ ቱማሽ ማቲ መህ የማሽ ቤተ መንግስት